እዚህ ቪዲዮ ላይ የምናየው how is earth science used in everyday life ይለናል። ያ ማለት የምድር ሳይንስ በዕለትተዕለት ሕይወት ውስጥ እንዴት ጥቅም ላይ ሊውል ይችላል የሚለውን በደንብ አድርገን እናያለን ማለት ነው። ስለዚህ ይህንን ቪዲዮ አይታችሁ ከጨረሳችሁ በኋላ ደግሞ የምድር ሳይንስ በዕለትተዕለት ሕይወት ውስጥ እንዴት ጥቅም ላይ ይውላል የሚለውን ለይታችሁ ታውቃላችሁ ማለት ነው። ስለዚህ የምድር ሳይንስ በዋናነት በጣም ብዙ ባለሙያዎች አሉ በዚህ ዙሪያ የሚያጠኑ ማለት ናቸው። ስለዚህ እነሱን የተወሰኑ ባለሙያዎችን እናይና ከዛ የነዚህ ባለሙያዎች ደግሞ የሚሰጡን ምክር ወይም ደግሞ የሚነግሩን ሳይንስ ለምን ልንጠቀመው እንችላለን የሚለውን በደንብ አድርገን እናያለን። የመጀመሪያው እንግዲህ ሜትሮሎጂስት እንላቸዋለን። ሶ ሜትሮሎጂስት ስተዲ ዘ ዌዘር ኤንድ ዋች ፎር አ ዳንጀረስ ስቶርም ይለናል። እዚህ ጋር እንደምታዩቸው እንግዲህ ሜትሮሎጂስት የምንላቸው ወይም ደግሞ የስነ አየር ባለሙያዎች ናቸው። ስለዚህ እነዚህ የስነ አየር ባለሙያዎች ስለ አየር የሚያጠኑ ሲሆኑ እንደዚሁም ደግሞ አደገኛ የሆነ አውሎ ንፋስ ወይም ማዕበልን የሚከታተሉ ናቸው ማለት ነው። ስለዚህ እንደሚታወቀው እንግዲህ ዓለማችን በተለያየ አውሎ ንፋስ በጣም ብዙ ጊዜ የተመታችበት ሁኔታ ይኖራል። ስለዚህ ይህንን አውሎ ንፋስ እንዴት ሊፈጠር እንደሚችል እንደዚሁም ደግሞ መቼ እንደሚፈጠርና የት አካባቢ እንደሚፈጠር ለይተው ያጠናሉ። ስለዚህ ይህን ያጠኑትን ነገር ለእኛ ያሳውቁናል ማለት ነው። እኛም እንግዲህ ከዛ በመነሳት እንደዚህ አይነት ነገር ሊከሰት ይችላል ብለን ራሳችንን ቅድመ ዝግጅት አድርገን ራሳችንን መከላከል ይኖርብናል ማለት ነው። ስለዚህ ሜትሮሎጂስት የምንላቸው በዚህ ዙሪያ የሚያጠኑ ሰዎች ናቸው። ከዚህ በተጨማሪ ደግሞ እንግዲህ እንደምታዩት እዚህ ጋር ከፍተኛ የሆነ አውሎ ንፋስ ሲፈጠር የሚያሳይ ነገር ነው ማለት ነው። እንደሚታወቀው እንግዲህ አውሎ ንፋስ በጣም ብዙ አደጋ የሚያደርስ ነው። በጣም ብዙ ቤቶችን ያፈራርሳል። ከዚህ በተጨማሪ ደግሞ የሰዎች ላይም ከፍተኛ የሆነ ጉዳት ያደርሳል። በጣም ብዙ መሰረተ ልማቶች ላይም አፌክት የሚያደርግ ወይም ደግሞ የሚያሳድር ነገር መሆኑ ይታወቃል ማለት ነው። ከዚህ በተጨማሪ ደግሞ ሃይድሮሎጂስት ወይም ደግሞ የስነ ውሃ ባለሙያ የምንላቸዋሉ። ሶ ሃይድሮሎጂስት ኤግዛማይን ዋተር ኤንድ ዋን ኦፍ ፍሎስ ይለናል። ስለዚህ ሃይድሮሎጂስት የምንላቸው የውሃ ባለሙያዎች ደግሞ ውሃን የሚመረምሩ እና እንዲሁም ደግሞ ጎርፍ ወይም ደግሞ የውሃ ሙለት ሊከሰት ሲል ማስጠንቀቂያ የሚሰጡ ናቸው ማለት ነው። ከዚህ በተጨማሪ ደግሞ ብዙ የውሃ ሙላት ወይም ጎርፍ ሊከሰት ሲል በእንደዚህ አይነት ሰዓት እንደዚህ አይነት ጎርፍ ሊከሰት ስለሚችል ያንን አካባቢ ለቀን እንድንወጣ ወይም ደግሞ ጥንቃቄ እንድናደርግ ምክር የሚሰጡ ናቸው ማለት ነው። ስለዚህ እንደሚታወቀው እንግዲህ ሃይድሮሎጂስቶች ከፍተኛ የሆኑ አደጋዎች ከመድረሳቸው በፊት ቅድመ ጥንቃቄ እንድናደርግ ይነግሩናል ማለት ነው። ሳይስሞሎጂስት የምንላቸው ወይም ደግሞ የርዕደተ መሬት ባለሙያ እንላቸዋለን። ያ ማለት የመሬትን መንቀጥቀጥን የሚያጠኑ ሰዎች ናቸው። እዚህ ጋርም እንደሚለን ሳይስሞሎጂስት ስተዲ ኤርዝኩዌክ and then try to understand whether they will strike ይላል። ይሄኛው እዚህ ጋር የሚነግረን እንግዲህ ሳይስሞሎጂስት የምንላቸው የርዕደተ መሬት ባለሙያዎች የመሬት መንቀጥቀጥን የሚያጠኑና ደግሞ የት ቦታ ላይ ሊከሰት እንደሚችሉ የሚያስረዱ ሰዎች ናቸው ማለት ነው። ሌላኛው ደግሞ ጂኦሎጂስት የምንላቸው ናቸው። ሶ ጂኦሎጂስት ስተዲ ዘ ማቴሪያል ፕሮሰስ ፕሮዳክትስ ፊዚካል ኔቸር ኤንድ ሂስትሪ ኦፍ አርዝ ይለናል። ስለዚህ ጂኦሎጂስት ወይም ደግሞ የስነ ምድር ባለሙያ የምንላቸው ናቸው። ስለዚህ የስነ ምድር ባለሙያ የምድር ቁሳቁሶችን፣ ሂደቶችን፣ በምን አይነት ሂደቶች ተፈጠሩ፣ ደግሞ ምን አይነት ውጤቶችን ሳስከተሉ፣ አካላዊ ተፈጥሮና የምድር ታሪክ እንደ አጠቃላይ የሚያጠኑ ሰዎች ይሆናሉ ማለት ነው። ስለዚህ ጂኦሎጂስት በተለያየ ሁኔታ እንግዲህ የመሬትን አጠቃላይ ሁኔታዎችን ስለሚያጠኑ ከሱም ወስደን እኛ የሚጠቅሙን ነገሮች መጠቀም እንድንችል እና ደግሞ አደገኛ ከሆነ ነገሮች ደግሞ እንድንቆጠብ የሚያደርጉ ናቸው ማለት ነው። እዚህ ጋር አዛምድ ጥያቄ አለ። እስኪ እነዚህን አዛምድ ጥያቄዎች ስሯቸው። እዚህ ጋር በስተ ግራ በኩል ባለሙያዎቹ ተዘርዝረዋል። በስተ ቀኝ በኩል ደግሞ እነሱ የሚሰሯቸው ነገሮች ተዘርዝረዋል። ስለዚህ እንግዲህ እዚህ ጋር እንደምታዩት ሶ ሜትሮሎጂስት ማለት ዋች ፎር ዳንጀረስ ስቶርም ነው ያልነው፣ ወይም ደግሞ የስነ አየር ባለሙያ የምንላቸው ናቸው። አደገኛ የሆነ ማዕበልን ይከታተላሉ ከሚለው ጋር ይዛምዳል። ስለዚህ ሲ ይሆናል መልሱ። ሃይድሮሎጂስት የምንላቸው ደግሞ ኤግዛማይን ዋተር ወይም ደግሞ የስነ ውሃ ባለሙያ መሆናቸው ይታወቃል። ስለዚህ ውሃን ይመረምራሉ ከሚለው ከኤ ጋር ይዛምዳል ማለት ነው። ሌላኛው ደግሞ ሳይስሞሎጂስት የምንላቸው እነዚህ ደግሞ የርዕደተ መሬት ባለሙያ ናቸው። ስተዲ ኤርዝኩዌክ ከሚለው ጋር ይዛመዳሉ ማለት ነው። ሶ በመጨረሻም ደግሞ ጂኦሎጂስት የምንላቸው ናቸው። ሶ ጂኦሎጂስት ደግሞ ስታዲ ዘ ሂስትሪ ኦፍ አርዝ ወይም ደግሞ የስነ ምድር
ባለሙያ ናቸው የምድርን ታሪክ ያጠናሉ የሚለው መልስ ይሆናል ማለት ነው።